السلام عليكم دوتشي نيتنا تشولين بلا تشولم سلام تشولين أبزالا تشوبي جالو زاري دتلم ديو متو فرصت يتتلاكم كومبليتد أبارتمنت تشولين جلا تشوي متو بطلع يوان سام على إنجليزي تو لوكيشن لاي بالو بسوست أكابي وشلا جالو يتتلاكم أبارتمنت تشولين بكت ناشوا عنو جلا تشوي متو سكبة ترشوا برا تشون تكو يو لبارة تجرب زالون لا تشان على ديسكورا تشو سبسكرايب بارك تشو لا تسون جوم فتن برجع وشونا نانتا ديدا سواتشوس يدور بالكتاب بتشارة شون ناترس لما لدنا موردو زاريك دي بكاساتشي سديوم ببوري بدنبلنا بمسك الفلاور لاي بتلاي يو لوكيشنوش لاي يالو أبارتمنت بيتوشن كنا بالولتنا بالسوس من يتا عمارا جوشن يجي لا تشي مرتاو بكنا شواغانو تمر كاشوشي بكرميا من جمبرو كاساتشيس انجيو كاساتشيس اندراسيغانو يم جمبرا مناكر بلاتشو امستنيا فلور لاينا سمنتنيا فلور لاي ميجين 3 bedroom በሁለት አማራጮች አሉ ማለት ነው አንደኛው 3 bedroom 102 ሜትር ስኩዌር ላይ ያረፈ ነው 102 ካሬው 11 ሚሊዮን 500 ሺህ ብር ነው ማለት ነው ካሳቺስ እንደራሴ ጋር አምስተኛ እና ስምንተኛ ፍሎር ላይ የሚገኝ ነው እንግዲህ 3 bedroom ነው ሁለቱ 102 ካሬ 11 ሚሊዮን 500 ሺህ ብር እንግዲህ ያው ሁሉ ነገር ያካተተ ሁሉ ነገር ያጠቃለለ ማለት ነው አፓርትመንቶቹ ምን ምን ያያዙ ናቸው የሚለው ነገር ምን አይነት የሚሆነው ማለት ነው ለምሳሌ ያክል ፉል ፊኒሽድ ናቸው ኦፕን እና ክሎዝ ኪችን ኢንክሉድ ያደረጉ ናቸው ኤሌቬተር አለው ካር ፓርኪንግ ግራውንድ ዋተር ቴራስ ያንዳንዱ ያለው ነው ስታንድ ባይ ጀነሬተር ኮምፕሌትድ ነው ዋተር እና ኤሌክትሪክ ፋሲሊቲ ኮምፕሌትድ ሆኗል ሌጋል ዶክመንት ያላቸው የተናጠል ካርታ ማለት ነው ሙሉ ለሙሉ በየግለሰብ ያለው ነው ማለት ነው ያ ማለት ምንድነው ቀጥታ ስማችሁን በእናንተ አድርጋችሁ ምትረከቡት ነው ማለት ነው ሁለተኛው እንግዲህ ካሳችስ ላይ ያለን አምባራጅ 3 ቤድሩሙ ዱፕሌክስ አፓርትመንት ነው 135 ካሬ ነው ዱፕሌክሱ 135 ካሬው 12 ሚሊዮን ብር ነው 3 ቤድሩሙ ማለት ነው ካሳችስ ላይ ቀጣይ ቦሌ ላይ ይዘን የመጣ ነው ሳይት ቦሌ ደምበል ላይ 6ኛ እና 8ኛ ፍሎር ላይ አሉን 2 ቤድሩሙ 15 ሚሊዮን ብር ነው እንግዲህ ቦሌ ደምበል ላይ 2 ቤድሩሙ 15 ሚሊዮን ብር ነው 100 ካሬ ሜትር ነው ሁለተኛው 3 ቤድሩሙ 132 ካሬ ሜትር ነው 132 ካሬ ሜትሩ 17 ሚሊዮን ብር ነው ፉል ፊኒሽድ ነው ሁሉ ነገር ያለቀለት ነው እንደነገርኳችሁ ሁሉ መሰረተ ልማቶችን ከከርሰ ምድር ውሃ ጀምሮ ሁሉ ነገር ያካተተ ግራውንድ ፓርኪንግ ያለው ሁሉ ነገር ያካተተ አፓርትመንት ነው ሁለተኛው እንግዲህ የቦሌ ደምበል ላይ በ100 ካሬና በ132 ካሬ ነው 100 ካሬው 15 ሚሊዮን ብር ነው 132 ካሬው 17 ሚሊዮን ብር ነው በስተመጨረሻ መስቀል ፍላወር ላይ ጋዜቦ ጋር ማለት ነው ጋዜቦ አደባባይ ጋር መስቀል ፍላወር ፈርስት ፍሎር ላይ እና ሰርድ ፍሎር ላይ አለ 3 ቤድሩም ነው 172 ካሬ ሜትር ነው እንግዲህ ጋዜቦ የሚታወቀው ያው ሴንተር ኦፍ አዲስ አበባ ነው ጣርጣም ጥሩ ሎኬሽን ነው ለሁሉም ቅርብ ነው እንግዲህ ፈርስት እና ሰርድ ፍሎር ላይ አለ 171 ካሬ ሜትር ነው 3 መኝታ 20 ሚሊዮን ብር ነው 3 ቤድሩም 172 ሜትር ስኩዌር ነው ቾኒ ሚሊየን ብር እንግዲህ ያው አቪኔቪድ ሆኖ ናቸው እነዚህን ለመነሻ ያክል አሁን እጃችን ላይ ያሉ መረጃዎች ናቸው ከዛ በተጨማሪ በጣም ብዙ መረጃዎች አሉ ከግለሰብ ላይ ሪሴል የሚሆኑና እንዲሁም ደግሞ ለ80% 70% የደረሱ ተረክበው ደግሞ እንደዚህ ለመጨረሻ አቅም ያጠራቸው ብዙ አይነት አማራጮች አሉ ማለት ነው እንግዲህ ለሳደምቱ ባዲስ ሆናችሁ ቤት ጋር በተያዘ ከ1000 በላይ ሰራናቸው መረጃዎች አሉ መልስ ብላችሁ እንድትመለከቱ ነው ምጋብዘው በዋናነት አዲስ አበባ እና አዲስ አበባ ዙሪያ ላይ በቤት አፓርትመንት የዲስቴት ሽያጮችን ከዛ በተጨማሪም እንግዲህ የግንባታ ማቴሪያል ሽያጮችን በማድረግ እንታወቃለን የቤት ውስጥ የፈርኒቸር እና ሌሎች የቤት እቃዎችን ሽያጭ ያው የሚታወቅ ነው ማለት ነው ካርቢያን መጅሊስ ጀምሮ ቤት እቃዎችን ሙሉ ለሙሉ እየሰራን የምትፈልጉበት እያደረስን ነው የቤት የግንባታ እቃ አልሙኒየም ቆርቆሮ ሲሚንቶ የምትፈልጉትን የግንባታ ማቴሪያል ከኛ ጋር ታገኛላችሁ መረጃዎችንም በየጊዜው የምንለቀበት የለቀቀን የምንገኘው መልስ ብላችሁ ተመልከቱ ቪላ ቤት ሊሆን ይችላል አፓርታማ ሪል ስቴት ሊሆን ይችላል በጣም ብዙ የሰራናቸው ቪዲዮዎች አሉ እነሱ መልስ ብላችሁ ተመልከቱ አዲስ መረጃ ከፈልጋችሁ ደውሉልኝ ለማለት ነው የምንወደው ለበለጠ መረጃ ስክሪን ላይ ባለው ስልክ ኮንታክት አድርጋችሁ ሙሉ መረጃ ማግኘት ትችላላችሁ ለማለት ነው የምንወደው በቀጣይ ጊዜ እስከምንገናኝ እንግዲህ ያው አዲስ አዋጅ እንደ መንግስት ይወጣ አለ ከቤት ከሪል ስቴት ጋር ተያይዞ ማለት ነው እሱ ነገር እንስማና ወደ ማጠናቀቂያው እንሄዳለን ሁሉም የተጠናቀቁ ናቸው እንግዲህ ከአፓርትመንት ጋር ተያይዞ ለሪል ስቴት አልሚዎች አዲስ አዋጅ ወጣ ታውቃላችሁ እስከዛሬ ድረስ ያው ክፍት የሆነ ነገር ነበረ በሪል ስቴቱ በኩል ላይ ብዙ ሰዎችም ያው ይሄ ረቂቅ አዋጅ እንዲወጣ ብዙ ጊዜ ኮመንት ያደረጋችሁ ነበረ ያው እንግዲህ ብዙዎቻችሁ ትግል ያው መፍትሄ አግኝቶ አሁን ላይ
ረቂቅ አዋጁ ወጥቷል ማለት ነው። ይሄም ረቂቅ አዋጅ ምንድነው? እስከዛ ድረስ ክፍት የሆነ አሰራር ነበር ለስቴቶች ላይ ብዙ ሰዎች ሪስቴት አልምተን እንሸጣለን በሚል ከከስተመሮች ላይ ብር ከሰበሰቡ በኋላ ወደ ውጭ ሀገር ይሄዱ የጠፉ እንዲሁም ደግሞ በተለያየ ምክንያት አገር ውስጥም ሆነ ግንባታው ሳይጠናቀቁ ለብዙ ከስተመሮች እንግልትና ለብዙ ጭቅጭቆች ፍርድ ቤት ላይ በጣም ብዙ እንግልቶችን ያስተናገደ ነበር የሚገኘው። ይሄ ረቂቅ አዋጅ እንግዲህ ምን እንደሚደረግገው እና ለማለት በሚሉ ሪስቴት አልሚዎች ዲፖዚት ስታደርጉ ያልተገነቡ አፓርትመንቶች ማለት ነው ያላለቁ አፓርትመንቶች አሁን ላይ እና ለማለት ብለው ብር የሚሰበስቡ ከሆነ በዚህ አካውንት እንዲያስቀምጡ ነው የሚያስገድደው። ከዛ በተጨማሪ ወደ ግለሰቦች ዴሊቨር የሚደረገው ቤቱን የሚያስተላልፉት 80% በላይ ግንባታው ካጠናቀቁ በኋላ መሆኑን የሚደነግግ ነው። ከዛ በተጨማሪ እንግዲህ ለሪስቴት አልሚዎች ፍቃድ ለማግኘትም የወጣ ክራይቴሪያ አለ። ያ ክራይቴሪያ ምንድነው? ሌላም ተጨማሪ የሆኑ ህጎች ቢኖሩትም በዋናነት ግን ቢያንስ 50 ቤቶችን ገንብቶ መጨረስ አለበት የሚል ረቂቅ አዋጅ አብሮ ተያይዞ ወጥቷል ማለት ነው። ይህም ደግሞ ቴፓ ላይ እስከዛሬ ድረስ የሌለ ነው። አንደኛ ትልቁ ነገር ምንድነው? ሪስቴት አልሚዎች በተባለው ጊዜ ፈጥነው ለከስተመሮች እንዲያስተላልፉ ያደርጋቸዋል። በአቅማቸውን ተጠቅመው ቶሎ ግንባታቸውን እንዲጨርሱ ያስችላቸዋል። ምክንያቱም 80% ሳይደርሱ ለከስተመር ማስተላለፍና ሽያጭ ማድረግ ስለማይችሉ ማለት ነው። ሁለተኛ ግንባታው እዛ ሳይደርስም ሽያጭ የሚያደርጉ ከሆነ በዝግ አካውንት ስለሆነ ያንን ዝግ ላይ ዝግ የተደረገ አካውንት ለመጠቀም ሲባል ቶሎ ግንባታዎችን ገንብቶ ለከስተመሮች ወይ ደግሞ ለቤት ገዢዎች የማስተላለፉን ስራ ፈጣን እንዲሆን ያደርገዋል ማለት ነው። እንግዲህ ከዚህ ጋር ተያይዞ ጥሩ የሆነ ጅማሩ ነው ማለት ነው። ከዚህም ደግሞ ያው የተሻሻሉ አዳዲስ ህጎችን ደግሞ ይወጣል ከስተመሮችንም አልሚዎችንም በማይጎዳ መልኩ የሚል ሀሳብ ያው ይኖረኛል። አዳዲስ ነገሮች ሲኖሩ በዚህ መልኩ ማቀርብላችሁ ይሆናል ማለት ነው። ይህን ውዶቼ እስካሁን ድረስ እንግዲህ አብራችሁ ስለቆያችሁ ከልብ ነው የማመሰግነው። በቀጣይ ጊዜ በሌላ በአዲስ መረጃ እስከምንገናኙ ሰላም አለይኩም ወረህመቱላሂ ወበረካቱ። ይሄ መንደር ነው ከተማ መንደርም ይሁን ከተማ ለበለየት ከላይ ነው መመልከት። አሃ ከፍ ሲሉ ከላይ ሆነው ሲያዩ ባናጢ ሚስማር ተቸንክሮ ለረጅም ዘመናት የምናየው አምሮ እንዴ እየሰራን የምንገኘው መልስ ብላችሁ ተመልከቱ ለማለት ነው ወደው። ከዛ በተጨማሪ ሳዳም ኦንላይን ፈርኒቸር አለ። የፈርኒቸር ስራዎቻችንን አረቢያን መጅሊስ ሶፋ ሙሉ የቤት እቃዎችን ሰርተን ያስረከብን ነው። የፈርኒቸር ስራዎቻችን ጋር ቦታ አይገድበንም። የትኛውም ትራንስፖርት ያለበት አካባቢ ላይ ምናደርስ ነው የሚሆነው ማለት ነው። ከዛ ውጪ ሳዳም ኦንላይን የግንባታ እቃዎች ግብይት አለ። እንግዲህ ቤት ስትሰሩ ደግሞ በእኛም ባታሰሩ ቤታችሁን እንግዲህ በጥሩ የሆነ የቱርክ ብሎኬት ማሰራት የምትፈልጉ በተመጣጣኝ ዋጋ ከአዲስ አበባ እንጭንላችኋለን። ሙሉ መረጃ መለስ ብላችሁ ማየት ትችላላችሁ። ያለፈው ቪዲዮ ላይ ገልጽላችኋለሁኝ ሙሉ የብሎኬቶችን ዋጋ ማለት ነው። ከዛ በቀጠል ቆርቆሮ፣ ሚስማር፣ ሌሎችም እንግዲህ የቤት ክዳን፣ የቪላ ቤት ቆርቆሮ፣ ታይልስ አዳማ በጣም ብዙ ሰዎች የሚቸገሩበት ቦታ ነው። ወረፋ እየተባለ ማለት ነው።